ኢትዮጵያ በአለም ደም አፋሳሽ ግጭት እየተደረገባቸው ካሉ ሀገራት መካከል አንደኛዋ ናት። ህልውናዋ ጭምር አደጋ ላይ የመሆኑን ነገር ብዙሃን አስተያየት ሰጪዎች ይስማሙበታል። ይሁን እንጂ የኢትዮጵያ መንግስት ይህን በአመዛኙ አይቀበለውም። ለዚህ ደግሞ ተመሳሳይ ይዘት ያላቸው መግለጫዎች እስከዛሬም ሲያወጣ ቆይቷል። ብዙዎች ውስጥ አንድነት ይፈጠር፣ ጦርነት ይቁም፣ ሀገራዊ ህልውናችን አደጋ ላይ ነውና መግባባት ይፈጠር፣ ጦርነት መሮናል፣ ሰላም ናፍቆናል በሚሉበት በአሁኑ ሰዓት መንግስት ከውጭ ሌሎች ሁለት ክልሎችን ወደ ኢትዮጵያ ለመቀላቀል በስራ ላይ ነው ተብሏል። ይህ ብዙዎችን ያስገረመ መረጃ ይቻላሉ የሚለው ከውጤቱ በኋላ የሚታይ ቢሆንም የኢትዮጵያ መንግስት ሁለት ግዛቶችን ወደ ኢትዮጵያ ለማምጣት እየሰራ ያለው በሰሜንና በመስራቅ በኩል ነው ተብሏል። ሁለቱም ክልሎች የባህር በር ያላቸው ሲሆን አንደኛው በኤርትራ ሌላኛው በሶማሌላንድ ይገኛሉ። የኤርትራዎቹ አፋሮች ሲሆኑ የሶማሌላንዶቹ ደግሞ አውዳል ይባላሉ። እነዚህ ክልሎች ከእናት ሀገራቸው ተገንጥለው ወደ ኢትዮጵያ የመቀላቀል ፍላጎት እንዳላቸው የሚያመላክቱ መረጃዎች አሉ። መንግስትም በዚህ ዘዴ ነው ቀይ ባህርን ለመጠቀም ወስኗል የተባለው። የኤርትራ አፋሮች ከኢትዮጵያ አፋር ጋር ለመቀላቀል ከኤርትራ መንግስትም ጋር ትግል መጀመራቸው የተነገረ ሲሆን በአሜሪካም ይህን የሚያስፈጽም ቡድን ተቋቁሟል የሚል መረጃ ከወራት በፊት ሲወጣ ቆይቷል። እነዚህ አፋሮች የአሰብ መገኛ እንደሆኑ ይታወቃል። አሰብ ወደብ በኤርትራ ከሚገኙ ወደቦች ሁለተኛዋ ስትሆን 95% አገልግሎቷ ለኢትዮጵያ ነው። በአሰብ ወደብ 7 የመርከብ ማረፊያዎች ሲኖሩ አንዱ የመኪና፣ ሁለተኛው የነዳጅ፣ የተቀሩት የዕቃ መጫኛና ማራገፊያዎች ናቸው። ይሁን እንጂ ከኤርትራ ለማምጣት እየተሞከረ ያለው አዲስ ግዛት በሰሜን አዲስ ጦርነት መፍጠሩ አይቀሬ ነው እየተባለ ይገኛል። መንግስት ይህን አስቦበት ነው ወይንስ እንደሚባለው ለአጀንዳ ነው ወደፊት የሚታይ ጉዳይ ነው። የአፋር ህዝብ በአፋር ሶስት ማዕዘናዊ ግዛት ተብሎ በሚታወቀው ስምጥ ሸለቆ የሚገኘውን ግዛትንና ነዋሪውን ይወክላል። ይህም ህዝብ በኢትዮጵያ በጅቡቲና በኤርትራ የሚገኝ ነው። ሁለተኛው መንግስት ወደ ኢትዮጵያ ለመመለስ እየሰራ ነው የተባለው ግዛት አውዳ የተባለው የሶማሊያ ክልል ነው። በዚህ ክልል ውስጥ የኢትዮጵያ መከላከያ ሰራዊት ይገኛል። አልሸባብን ለመከላከል በሚል የገባው የኢትዮጵያ ጦር በዚህ በስፋት ይንቀሳቀሳል። በታሪክ የስፍራ በኢትዮጵያ ስር ይተዳደር ነበር የተባለ ሲሆን ከነ ባህሩ ከሶማሌላንድ ተገንጥሎ ወደ ኢትዮጵያ እንዲቀላቀል እየተሰራ ነው ተብሏል። ክልሉ የዘይላ ወደብ መገኛ ነው። ይህም ሌላ ጦርነት ይቀሰቅሳል ተብሎ የተገመተ ነው። ይህን አስገራሚ የሚያደርገው ደግሞ የዚህ ክልል አስተዳደር ይህንን የኢትዮጵያን ፍላጎት የመቀበል አዝማሚያ ማሳየቱ ነው። ወይ ደግሞ ኢትዮጵያ ወደ ዘይላ እንድትገባና ወደቡንም በነፃ እንድትጠቀም እፈቅዳለሁ ብሏል። አንዳንድ የመንግስት አፈቀላጤዎችም አዲሱ የኢትዮጵያ ክልል በማለት የአውዳል እስቴት ምስል ሲለጥፉ ታይተዋል። ሶማሊያ ግን እንደ ሀገር የኢትዮጵያ የቀይ ባህር ጥያቄ ጠባጫሪ ነው እያለች ትገኛለች። ሶማሌላንድ ራስ ገዝ ነኝ ብትልም ሶማሊያ ግን እንደ አንድ የራሷ ግዛት አድርጋ ነው የምትመለከታት። ለዚህ መንግስት በዚህ አቅጣጫ የዘይላ ወደብን ለመቆጣጠር ቢሞክር በምስራቅ በኩል አዲስ ጦርነት ሊቀሰቀስ ይችላል እየተባለ ነው። ኢትዮጵያን ደግሞ ጦርነት ሰልችቶናልና መንግስት እንዴት ሊያስኬደው እንዳሰበ ግልጽ አልሆነልንም ሲሉ ነገሩን ሐሳብ እየተለዋወጡበት ነው። ይሁን እንጂ አውዳል ስቴት ወደ ኢትዮጵያ እቀላቀላለሁ ካለ ግጭቱ ሊቀንስ ይችላል የሚሉ ተንታኞች አሉ። ወዲህ በኢትዮጵያ እንገንጠል እንገንጠል የሚሉ ድምጾች ይሰማሉ። የኢትዮጵያ መንግስት በአንጻሩ አዲስ ግዛት ለመቀላቀል ጥረት እያደረገ እንደሆነንም ይሰማው። አንዳንዶች ሀገሪቱ ሰላም ብትሆን፣ ዲሞክራሲ ቢሰፍንባት፣ ኢኮኖሚያ ቢያድግ ልታማልላቸው ትችላለች፣ ራሷ በጦርነት እየዘቀጠች ሌሎች ህዝቦች እንዲቀላቀሏት መጋበዝ ግን ሞኝነት ነው ሲሉ አስተያየት ይሰጣሉ። የአውዳል ክልላዊ መንግስት በሰጠው መግለጫ የኢትዮጵያ ሶማሌዎችን በመጥቀስ የኢትዮጵያ ህዝብ መጠቀማቸውን እንደሚደግፍ የገለጠ ሲሆን ለስኬቱም ሁሉንም ወገን አሸናፊ በሚያደርግ የመግባቢያ ስምምነት ይደረግ ዘንድ በደስታ የምንቀበለው ነው ብሏል። በእርግጥ ሶማሌላንድ የኢትዮጵያ ሶማሌ ክልልን የመገንጠል እቅድ እንዳላት እዚህ ላይ መጥቀስ ያስፈልጋል። ይህ ቡድን ግን ይህን አልቀበልም ብሏል። ከሶማሌላንድም ጋር ሀገር የመሆን ፍላጎት የለኝም ብሏል። የአውዳል መንግስት ንቅናቄ በሰሜን ምዕራብ ሶማሌላንድ የምትገኘውን አውላድ ግዛት እየመራ የሚገኝ ነው። በቅርቡ ማለትም ከሳምንታት በፊት ይፋ ባደረገውና ወደ ሶማሊያ ሞቅዴሾ የመዋሃድ ውሳኔውን ለመተግበር ከራስ ገዝ ሶማሌላንድ የተነጠለ አቋሙን እወቁልኝ ብሏል። ይህን ተከትሎም የሶማሌላንድ ጦር ከአውላድ ግዛት ለቅቆ እንዲወጣ ሆኗል። በምትኩም የአውላድ ንቅናቄ ኃይላት የጸጥታ ኃላፊነቱን ተረክበዋል።
የአውላድ ንቅናቄ ወደ ሶማሊያ በሚያደርገው ውህደት ከውጭ ዲያስፖራዎችም ሆነ ከሀገር ሶማሊያ ዜጎችና ሊቃን ሰፊ ድጋፍ እያገኘ ነው። ከዚሁ ጋር በተያያዘ የዘይላ ወደብን ኢትዮጵያ ተጠቀምበት ዘንድ ያቀረበው የግብዣ መግለጫ ከአካባቢው ማህበረሰብ ጋር ተገቢውን ምክክር ያድርግ ከሚለው በስተቀር ይህ ነው የሚባል ይፋዊ ተቃውሞ አልገጠመውም። በአጠቃላይ የኢትዮጵያ መንግስት ይህን ክልል በኃይልም በውድም ወደ ኢትዮጵያ ሶማሌ የመቀላቀል ፍላጎት አለው እየተባለ ነው። የኢትዮጵያ መንግስት በጂኦ ፖለቲካው ለመሳተፍ እያደረገ ባለው ባልተጠበቀ እንቅስቃሴ በሰሜንም በምስራቅም አዲስ ጦርነት ሊቀሰቀስ እንደሚችል የብዙዎች ግምት ነው። ይህ ነገር ሀገር ውስጥ ካለው ጦርነት ጋር ተጨምሮ ፈተና ይሆንበታል የሚሉ አስተያየት ሰጪዎችም አሉ። መንግስት ጂኦ ፖለቲካውን እየመራበት ያለው አካሄድ ልክ አይደለም የሚሉ ድምጾችም ይሰማሉ። ጂኦ ፖለቲካ አንድ የተወሰነ መልክዓ ምድራዊ አቀማመጥ ያለው አካባቢ በሚገኝበት ኢኮኖሚያዊ፣ ወታደራዊና ስትራቴጂካዊ ጠቀሜታ ያለው የአካባቢው የአውሮፓ፣ የእስያና የአሜሪካ ሀገራት በባህር መስመሩ ጥቅማቸውን ለማስጠበቅ ኃይላቸውን የሚያንቀሳቅሱበት አንዱ የሌላው ስጋት በመሆኑ በአይነ ቁራኛ የሚተያይበት፣ አስፈላጊ ሆኖ ሲገኝ የጦር መሳሪያ የሚማዘዝበት የፖለቲካ ውዝግብ አውድማ ነው ሊባል ይችላል። ኢትዮጵያ ግመላችሁን አጠጡበት ብላ ትታው ወደ ሄደችው ቀይ ባህር ድንገት ልመለስ ስትል እጁን ዘርግቶ በመልካም የሚቀበላት እንደሌለ ከወዲሁ እየታየ ነው። በኃይል ካልሆነ በሰላም የማግኘቷ ነገር አይታሰብም እየተባለ ይገኛል። እና መንግስት ታስቦበት ከሆነ የገባው ጦርነት መቀስቀሱ አይቀሬ ነው እየተባለ ይገኛል። ለዚህ ደግሞ የባህር ኃይል ቀደም ብሎ የተቋቋመው ለዚህ ዓላማ ሳይሆን አይቀርም የሚሉ አስተያየት ሰጪዎች አሉ። ምንም እንኳን መንግስት በውሃማ አካላት ላይ ለመዋጋት ነው የባህር ኃይል ያቋቋምኩት ባይልም የኢትዮጵያን መርከቦች ደህንነት ለመጠበቅ የባህር በር ባይኖረንም ከወዲሁ ግን የባህር ኃይል ማደራጀቱን አስፈላጊ ሆኖ አግኝቼዋለሁ ሲል በተደጋጋሚ ይፋ ማድረጉ አይዘነጋም። ኢትዮጵያ የኤርትራ አፋሮችንና የሶማሊያ አውዳል ክልሎችን የምታገኝ ከሆነ በቀይ ባህር ላይ ያሉት ሁለት ትልልቅ ወደቦችን በእጇ ማስገባት ትችላለች ተብሏል። በቀይ ባህር 10 ትልልቅ ወደቦች የሚገኙ ሲሆን ሁለቱ በእነዚህ ክልሎች የሚገኙ ናቸው። በኤርትራ አፋሮች እጅ የሚገኘው አሰብ ወደብ በኤርትራ ከሚገኙ ወደቦች ሁለተኛው ሲሆን 95% አገልግሎቱ ለኢትዮጵያ ነው። በአሰብ ወደብ 7 የመርከብ ማረፊያዎች ሲኖሩ አንዱ የመኪና፣ ሁለተኛው የነዳጅ፣ የተቀሩት የዕቃ መጫኛዎች ናቸው። ሌላኛው የዘይላ ወደብ ነው። ዘይላ የሐረር አንድ ግዛት እንደነበር ታሪክ ያስታውሳል። ጥንታዊቷ ኢትዮጵያ ከቀይ ባህር እስከ ዘይላ የተዘረጋች እንደነበር የሚታወቅ ነው። በእርግጥ አሁን ስልጣን ላይ ያሉት በርካታ ሰዎች ኢትዮጵያ ከመቶ ዓመታት የዘለለ የታሪክ ዕድሜ የላትም በሚል እሳቤ በፖለቲካ ውዝግብ ውስጥ ሲደመጡ በተደጋጋሚ ታይተዋል። ከ1468 እስከ 1480 የአዳል ሱልጣኔትን ይመራ የነበረው አሚር ማሐፉዝ በሸዋው አጼ መንግሥት ላይ ተከታታይ ጦርነት እንዳደረገና እስከ ምስራቅ ሸዋ ድረስ እንደዘለቀ የሚታወስ ነው። ከጦርነቱ ባሻገር በዘይላና በርበራ በኩል ሸቀጥ ይገባና ይወጣ እንደነበርም መዛግብት ያስረዳሉ። የአሚር ማሐፉዝን ልጅ ያገባውና ግዛቱን ከዘይላ እስከ ሰሜን ኢትዮጵያ አስፋፍቶ የነበረው አህመድ ግራኝም 1806 እስከ 1543 በ15 ዓመታት የሥልጣን ዘመኑ ዘይላን በአጠቃላይ ይገዛ ስለነበር በሩቅ ምስራቅና ከመካከለኛው ምስራቅ ጋር ይደረግ የነበረው የንግድ ልውውጥ ቀጥሎ ነበረም። በእርግጥም የሐረር ሱልጣኔቶች እንደ ወርሲ፣ ቡና፣ ጥራጥሬ፣ ዝባድና የመሳሰሉትን ሸቀጦች በዘይላ በኩል አድርገው ወደ ሳዑዲ አረቢያ፣ የመንና ወደ ሩቅ ምስራቅ ሀገራት ሲልኩ በምትኩም የጨርቃጨርቅና ሌሎች ቁሳቁሶችን በመረከብ ያስመጡ እንደነበር በወቅቱ ሐረርን ከየመን ነጋዴዎች ጋር ገብቶ የጎበኘው ሪቻርድ በርተን በሰፊው በጻፈው መጽሐፉ ላይ አስረድቷል። እውቁ የታሪክ ምሁር ስፔንሰር ኢስላም ኢን ኢትዮጵያ በሚል ርዕስ በፈረንጆቹ 1965 ለንደን ባሳተመው መጽሐፉም በመርከብ በኩል የነበረውን ግንኙነት ሳይጠቅሰው አላለፈም። ከ1874 ጀምሮ ቱርክ ሐረርን ስትይዝ የመርከቡ ንግድ ከዚህ አንጻር ቀጥሎ ነበረም። በዚህ ክፍለ ዘመን ቱርኮች፣ እንግሊዞችና ፈረንሳዮች ኃይለኞች ነበሩ። ሁሉም ይዞታቸውን በቀይ ባህር አካባቢ አስፋፍተው የንግድ መርከብ ልውውጥ ለማድረግ ፍላጎት ነበራቸው። በፈረንጆቹ 1859 ለየመን የተባለች መርከብ ዘይላን፣ ምጽዋን የጎበኘች ሲሆን ከኢትዮጵያ ጋር የንግድ ልውውጥ ለማድረግ ፍላጎት እንደነበር የታሪክ ማስረጃዎች ይጠቁማሉ። ባንያውያን ከአዱሊስ እስከ ዘይላ በርበራ ተንሰራፍተው ይነግዱ የነበሩ ሲሆን በምስራቅ ኢትዮጵያም ሐረር ድረስ በመግባት ልዩ ልዩ ሸቀጦችን ያመጡ እንደነበር ሮበርቺ ብሪቸር የተባለ ጣሊያናዊ ተጓዥ ኔል ሐረር በሚል ርዕስ በፈረንጆቹ 1896 ሚላን ባሳተመው መጽሐፉ ላይ ይጠቅሳል። ፒ ፖለቲስኬ የተባለ ጀርመናዊ ታሪክ ተመራማሪም ሐረር በሚል ርዕስ በ1888
لايبزيغ باساتمو مزعف انداويان بحرر كفتنيا نقديان كساكسونا شكتات شون مشت او كاوغادين ناكشوا بركاتا يزون ترسب مقزات بنقد مركبو تشاتشون وده ليلا قبيا يوسرون بربلوال ريبورتر بزيغ دايزوريا باوت اوزقبا بزو تشيتوب اي مركب نقد كت انتجمرو بك اي بحر بتشيتو السنة يمسلن البلوال تگر گن یه دو بیت به هزبوچ به هندوک آنوس به کلیس که زانزیبار به مرکب ینگدونه بربلوال. ریچارد پانکرست یه تله ایو یه تاریکس آفتن یه دکسون بیت بعد نات نامر مر جورنال کز سوست کوتر خلیت به فرنجو چاسرست اینسر سامست کز سلاس سبات تسک سوارات اندم میاسکن زبود یه دو بیت بعد آفزبوچ به کیس مایو بربرا به مقدسون به بنادیر به مرکا به بروا وزته كبت بونا يزون ترس كودا بقلو فرس آيا كرب موجا يغوشكند لغبيا يقربون بمتكوش ارقاج ارق برت تيمر سكوار جيت آجيت زاقولو زتا باسرسمن سمانيو چوست ياسكبون برتبلوال ريچارد پانکرستنا روبيچي بريشتين اندم ياسردوت بحرر بكول بتنشو 1 مليون كيلو يزون ترس ولتشيه كودا غبياو كفسيل دقمو كاسرام مس ميلين اسك هيا ولتنت ابا مس ميلين كيلو بنا لغبيايك اربنا برم بعد رو قدم مسيليك اربوت يتاريك ماستاو شوت ايتوبيا مني هل يك اي بحر تتقامين دن برج يمي استاو سوناتشو ابقان ملكام جيزي تمنين ود بيت سبو تشاچن لزاري ازن الله چون رسا قدهو چزي لايك واجن لايك شير انا كومنت با مادرق لچانا لاتشن دقافا چون مجلس اندات زنگو يالن كاليلوش من رجوش گار دگمن اسكن نگنان شرع سمان سنل تسنابتن.